አሁንም መሆን ያለበት ነገር እንደኔ ትግላችንም የሚሆነው መላው የአማራ መሬት መመለስ መቻል አለበት። ከእንግዲህ በኋላ አማራው በተናጠል የሚጓዝበት ጊዜ አቁሟል። በተናጠል የምንጓዝበት ጊዜ አብቅቷል። ምክንያቱም አማራው እስከዛሬ ድረስ ሳይነቃ ተፈነካክቶ ኖሯል። ደቡብ ወሎ ምስራቅ ምናምን እየተባለ ተከፋፍለን በማናቀው መንገድ እስካሁን ደርሰናል። አሁን ግን ለአማራው ምን ጥሪ ማስተላለፍ እንፈልገው እንደ ሸዋም እንደ ጎጃምም እንደ ጎንደርም እንደ ወሎም ሁላችንም ተሰባስበን ተጠናክረን አንድነት ፈጥረን የመጣብን አደጋ መወጣት መቻል አለብን። የመጣብን ነገር መታደግ መቻል አለብን። ስለ ድሮ ስላለፈው ታሪክ ማውራት ሳይሆን አዲስ ታሪክ ፈጥሮ ማለፍ ነው እንደኔ የሚታየኝ ነገር። ስለዚህ ይህንን ነገር ህዝቡም ሰምቶ አንድነት መፍጠርን ማሰብ መቻል አለበት፣ መተግበርም መቻል አለበት። ይህንን ነው ማስተላለፍ የምፈልገው።